ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? በጣም ይቅርታ ብዬ ነው ይህንን ቪዲዮ የምጀምረው ምክንያቱም በእነዚህ ሳምንት ላይ ምንም አይነት ቪዲዮ በዚህ ቻናል ላይ ስላልተለቀቀ ማለት ነው። ለዚህም ትልቅ ይቅርታ ጠይቃለሁ። ነገር ግን ጊዜን በሌላ ነገር በማሳለፍ ወይም ደግሞ ጥቅም በሌላቸው ነገሮች በማሳለፍ ሳይሆን ለእናንተ በጣም ብሪፍ የሆነ ሾርት ኖት በማዘጋጀት እንዲሁም ደግሞ ቻናሉም እድገት እንዲያሳይ ለእናንተም ደግሞ ትልቅ ለፈተና አስተዋጽኦ እንድታደርጉ በቀላሉ ፈተናችሁን ጥሩ ውጤት እንድታመጡ የሚያስችላችሁን በጣም ብሪፍ የሆነ ሾርት ኖት በማዘጋጀት ላይ ስለሆንን ነው። ከተለያዩ ተማሪዎች ጋር እንዲሁም መምህራን ጋር በመሆን አንድ ላይ በጣም ብሪፍ የሆነ ሾርት ኖት በጣም በተጣራ መልኩ ለእናንተ እያዘጋጀን ስለነበር ነው። በዚህም ምክንያት ነው ልጠፋ የቻልኩበት ምክንያት እና ይህም የፕሮግረሱ ወይም ደግሞ አሁን እየሰራን ያለነው ውጤት ምን አይነት ደረጃ ላይ እንዳለ የምትመለከቱበት ቪዲዮ ነው የሚሆነው ማለት ነው። ይህም ሾርት ኖት ፓወርፖይንት የግሬድ 11 ሂስትሪን እንዲሁም ደግሞ እነዚህ አሁን የምንሰራቸው ማለት ነው ጂኦግራፊ እና ሂስትሪን የሚያጠቃልል ሲሆን ከ9 እስከ 12 ለመስራት ነው። አሁን ከ9 እስከ 12 ነው እየሰራን ያለነው እና ኦልሞስት 9 እና 10 እና 11 እና 12ን በቅርቡ የምንለቀቅ ኦፈር የምናደርጋችሁ ሲሆን 9 እና 10 ደግሞ ከዛ በኋላ ያንን ከለቀቅን በኋላ ደግሞ እንዲሁ ፓወርፖይንቱን የምንለቅላችሁ ነው የሚሆነው። ይህም በፈተና ውጤታችሁ በቀላሉ ፈተናችሁን ውጤት እንድታመጡ የሚያስችላችሁና ብዙ በተለይ ሂስትሪ እንደምናውቀው ለማንበብ በጣም ከባድና አስቸጋሪ ነው። ምክንያቱም በጣም የተንዛዛ ሀሳብ ስላለው ከዛ ዋና ዋና ፖይንቱን በመውጣት ለእናንተ እንዲጠቅም ተደርጎ እያዘጋጀንላችሁ ነው እና በዚህም ምክንያት ነው የጠፋሁበት ምክንያት ይህም ፕሮግረሳችን ምን አይነት ደረጃ ላይ እንዳለን የምታዩበት ቪዲዮ ነው ማለት ነው። እና በዚህም ሳምንት ላይ ትንሽ ቪዲዮ በደንብ የማንለቅ ስለሆነ ይህንንም ተመልክታችሁ ይህንን እያዘጋጀን ስለሆነ ይቅርታ እንድታደርጉልን እና ለእናንተ መልካምነት ወይም ደግሞ ለእናንተ የፈተና ውጤት ጥሩ እንዲሆን በማዘጋጀት ላይ እንዳለን እንድታውቁ እንፈልጋለን ማለት ነው። ሌትስ ጌት ባክ ቱ ዘ ሌሰን። ያው የሂስትሪን ያቆምንበት ግሬድ 11 ሂስትሪ ዩኒት 6 ስሌቨሪን ስሌቭ ትሬድ ኢን አፍሪካ የሚለው ፓርት ላይ ነው። ኢትዮጵያን ኦንላይን ለርኒንግ ነው። ቻናሉ ሰብስክራይብ፣ ላይክ እና ሼር እንዲሁም ደግሞ ኮመንት በማድረግ ቻናሉ እድገት እንዲያሳይ አስተዋጽኦ እንድታደርጉ ጠይቃችኋለሁ። የፓወርፖይንትም አልቆ ሲዘጋጅ ደግሞ ሼር በማድረግ ጓደኞቻችሁ ተጠቃሚ እንዲሆኑ በቴሌግራም ቻናላችን ላይ ፖስት ኦፈር የምናደርገው ይሆናል። ሌትስ ጌት ባክ ቱ ዘ ሌሰን። ወደ ርዕሳችን እንመለሳለን። The first one is it is slavery and slave trade in Africa። መጀመሪያ ላይ የምናገኘው ርዕስ የሚሆነው የስሌቨሪ እና እንዲሁም ደግሞ የስሌቭ ትሬድ የባሪያና እንዲሁም የባሪያ ንግድ በአፍሪካ ላይ ያለው ነው። ባይዘዌይ በፓወርፖይንቱ ላይ ማለት ነው እናንተ በጣም ግልጽ እንዲሆንላችሁ በማድረግ ከርዕሶቹ በተጨማሪ ንዑስ ርዕሶችን በመስጠት አሁን ለምሳሌ እዚህ ጋር እንደምትመለከቱት ፎርምስ ኦፍ ስሌቨሪ ኢን አፍሪካ ይላል። በአፍሪካ ላይ የነበረው የባሪያ ፎርም አይነቱ ምን አይነት ነበር? ይህ በቀላሉ እንድትረዱ ግልጽ እንዲሆንላችሁም በጣም የሚያስችል ነው ማለት ነው እና እያንዳንዱ ፓወርፖይንት ላይ በዚህ አይነት መንገድ ነው እያዘጋጀን ያለ ነው። ለዚህም ነው ትንሽ ጊዜ ሊወስድ የቻለው ማለት ነው። Slavery existed in Africa from ancient times until the early 20th century with various forms, acquisition including warfare, market supply, riding, kidnapping, tribute and pawning። ስሌቨሪ ወይም ደግሞ ባርነት ማለት ነው። የባርነት ንግድ ወይም ደግሞ ባርነት ስሌቨሪ በአፍሪካ ኦልሞስት በጥንቶቹ ጊዜያቶች ማለት ነው ኤንሸንት ታይሞች እስከ ኤርሊ 20th ሴንቸሪ ድረስ እስከ 20ኛው ክፍለ ዘመን ማብቂያ ድረስ ወይም ደግሞ መግቢያ ኤርሊ ድረስ ስሌቨሪ ኤግዚስት አድርጎ ወይም ደግሞ የባርነት ኤግዚስት አድርጎ የነበረ ነው። ባርነት ሲባል አፍሪካ እርስ በርስ ራሱ አንዱን ባሪያ አድርጎ ይገዛ ነበር እና ይህም ኤግዚስት እስከ 20ኛው ክፍለ ዘመን መግቢያ ድረስ ኤግዚስት ያደረገ የቆየ ነበር። ይህም በተለያየ አኩዚሽን ወይም ደግሞ በተለያየ ፎርም በተለያየ አይነት ሲሆን ኢንክሉዲንግ ዋርፌርን ወይም ደግሞ ከጦርነት በተለያዩ ተይዘው ተማርከው የሚመጡ ባሪያዎችን ያጠቃልላል። ማርኬት ሰፕላይ ኢቨን ለገበያ ቀርበው ሰዎችን እንደ ዕቃ በማቅረብ ገበያ ላይ በዚህ አይነት አኩዝ ወይም ደግሞ ስሌቮችን ባሪያዎችን መውሰድ ይቻል ነበር። በዚህ አይነት ፎርም አይነት ነበረው። ሬዲንግ በማድረግ እንዲሁም በማፈን እንዲሁም በኪድናፕ በማድረግ በመጥለፍ የተለያዩ ባሪያዎችን ከተለያዩ ቦታዎች ላይ ባይዘዌ በባርነት ላይ በባሪያ ላይ በጣም ተፈላጊ የሆነችው ራሱ ገርሎቹ ወይም ደግሞ ውመኖች ናቸው፣ ሴቶች ናቸው እና በኪድናፒንግም አኮዝ ይደረጉ ነበር ማለት ነው። ከዛም በተጨማሪ አንዳንድ ቦታዎች ላይ እንደ ግብር በመውሰድ እንደ ትሪቢዩት በመውሰድም አኮዝ ይደረጉና እንዲሁም በፓውኒንግ ወይም ደግሞ የተለያዩ ብድር ምናምን ሲወስዱ ያንን ለመመለስ በማድረግ እንደ አራጣ አበዳሪነት በዚህ አይነት መንገድ አኩዝ ይደረጉ ነበር። በአፍሪካ ላይ የነበረው የተለያየ እስከ 20ኛው ክፍለ ዘመን የነበረው
ባርነት ወይም የባሪያ ንግድ ማለት ነው። And long distance trade routes facilitated the movement of slaves with Western African slave transported across the Trans-Saharan trade route, while slaves from regions like Southwestern Ethiopia reached North Africa and beyond. ይህ የስሌቭ ሪትሬድ ወይም ደግሞ ባርነትና እንዲሁም የባሪያ ንግድም ትልቅ ደረጃ እንዲደርስ ሎንግ ዲስታንስ ትሬድ ወይም ደግሞ የረጅም ርቀት ንግድ በሀገራችን ኢትዮጵያም የነበረው እንዲሁም በዓለም ላይ የነበረው በጣም ፋሲሊቴት እንዲያደርግ ሙቭመንቱ የባርነት እንቅስቃሴው እንዲሳለጥ ወይም ደግሞ ትልቅ እንዲሆን ያደረገ ሲሆን ይህም በዌስት አፍሪካን በምንመለከት ሰዓት ወይም ደግሞ በምዕራብ አፍሪካ ላይ ያለው ባሪያዎች ወደ ተለያዩ ወደ ሳሃራን አቋርጦ የሚሄደውን የንግድ መስመር በመያዝ ትራንስፖርት ይጓጓዙ ነበር። ይህም ሎንግ ዲስታንስ ትሬዱ በባሪያ ንግዱ ላይ ወይም ደግሞ በባርነቱ ላይ ምን ያህል ኃይል የሆነ ኢፌክት እንደነበረው ፋሲሊቴት እንዳደረገ መመልከትም ይቻላል። ዋይል ስሌቭ ፍሮም ሪጅንስ ከተለያዩ የሳውዝ ዌስተርን ኢትዮጵያ የኛ ሀገራችን የተለያዩ የደቡብ ምዕራብ ኢትዮጵያ ላይ ያሉ ደግሞ ወደ ኖርዝ አፍሪካ ሪች ሊያደርጉ ይጓጓዙ ነበር ማለት ነው። ይህም ሎንግ ዲስታንስ ትሬድ ኢቭን የኛ ከሳውዝ ዌስተርን ተነስቶ አንደኛው ወደ ሀረር እና እንዲሁም ወደ በርበሬ ይሄዳል። ሁለተኛው ደግሞ ወደ መተማና ወደ ጎንደርና እንዲሁም ደግሞ ወደ ምጽዋ ይሄዳል እና ከዚህም የሚሄደው የስሌቨሪ እንዲጓጓዙ ትራንስፖርት እንዲሆኑ አንዳንድ ጊዜም ኢቨን ኖርዝ አፍሪካ ላይ ወይም ደግሞ ሰሜን አፍሪካ ላይ እና ከዛም ውጪ ቢዮንድ ማለት ነው እንዲንቀሳቀሱ ሙቭመንቱም ፋሲሊቲ እንዲሆን አድርጎ ነበር። ኤንድ ዳዘር ቶፒክ እዚሁ ላይ ነው ርዕሱ ለእናንተም ቀለል ተደርጎ የተዘጋጀው ደግሞ ሮልስ ኦፍ ስሌቭ ኢን አፍሪካን ሶሳይቲ ነው። እነዚህ አይነት ርዕሶቹ በመጽሐፉ ላይ የሌሉ ሲሆን ነገር ግን ለእናንተ ቀለል ተደርጎ እንዲገባችሁ ተደርገው የተዘጋጁ ናቸው። ይህም የተለያዩ የአፍሪካን ሶሳይቲ ላይ ያሉ የአፍሪካ ማህበረሰብ ላይ ያሉ የባሪያዎች ሮላቸው ፋንክሽናቸው ምንድን ነበር ነው። ስሌቭስ ሰርቭድ አስ ዶሜስቲክ ሰርቫንትስ ኢን ፓላስስ ሪሊጂየስ institution and households with the acquisition of a slave signifying prestige and status. ስሌቮች ወይም ደግሞ ባሪያዎች የተለያዩ ሮል የነበራቸው በተለያዩ በአፍሪካ ሶሳይቲ ላይ ዶሜስቲክ ሰርቫንት ወይም ደግሞ የቤት አገልጋይ በመሆን ሲሆን በተለያዩ ቤተ መንግስቶች እንዲሁም ደግሞ በተለያዩ ሃይማኖት ኢንስቲትዩሽኖች እንዲሁም ደግሞ በተለያዩ ሃውስሆልዶች ቤተሰቦች ውስጥ እንደ ዶሜስቲክ ሰርቫንት ወይም እንደ ቤት አገልጋይ ነበር የሚያገለግሉት ወይም ሮል ፋንክሽናቸው ማለት ነው። ይህም የዛን ቤተሰብ ወይም ደግሞ ሪሊጂየስ ኢንስቲትዩሽን ወይም ደግሞ በቤተ መንግስት ውስጥ ያለው አስተዳደር ፕሪስቴጅ ወይም ደግሞ ክብሩንና ስታተሱን ያለውን ሁኔታ ኃይል ያሳይና ያመላክት ነበር። ብዙ ባሪያ ያለው ብዙ ሀብት እንዳለው ክብር እንዳለውም ይመለከቱት ነበር ማለት ነው። ኤንድ ፊሜል ስሌቭ በተለይ ባይ ዘ ዌይ ፊሜል ስሌቭ ሃይ ዲማንድ እንዳላቸው በደንብ ተነጋግረንበታል። ፊሜል ስሌቮች ደግሞ ነጭ የተለያዩ ሴቶች ባሪያዎች ደግሞ ቫሊዩ ሃየር ዛን ሜል ስሌቭ ኩድ ኦልሶ ቢካም ዋይፍስ ኦር ኮንኪብስ ኦፍ ዘ ኢንዲቪጁዋል ቺፍ ኤንድ ኪንግስ። ሴቶቹ ባሪያዎች ደግሞ ከወንዶቹ በተሻለ መልኩ ማለት ነው ከወንዶቹ በተሻለ መልኩ ትልቅ ፍላጎት የነበራቸው ሃየር ቫልዩ የነበራቸው ሲሆን ይህም ሚስት እንዲሁም ደግሞ እቁባት የተለያዩ ቺፎች ኢንዲቪጁዋል የአንድ ግለሰብ ሊሆን ይችላል የአንድ አስተዳደር ወይም ደግሞ ንጉስ እቁባትና እንዲሁም ደግሞ ሚስት በመሆንም ሮል ነበራቸው ወይም ደግሞ ፋንክሽን ነበራቸው የተለያዩ ሴቶቹ ባሪያዎች ማለት ነው። ኤንድ ዘ አዘር ኢዝ ዩቲላይዜሽን ኦፍ ስሌቭ ላበር እንዴት ነው ጉልበታቸውን ወይም ደግሞ ዩቲላይዝ የሚያደርጉት አገልግሎት የሚሰጡት የባሪያ ጉልበታቸውን ስሌቭ ላበር እንዴት ነው ዩቲላይዝ የሚሆነው ማለት ነው። ስሌቭ ላበር was employed in various sectors including agriculture, trade, mining such as gold mining in West Africa, iron working, salt making, clothes weaving and other craft ኢንዱስትሪስ ስሌቭ ሌበር ዩቲላይዝ የሚሆነው ወይም ደግሞ አገልግሎት የሚሰጠው በተለያዩ ቦታዎች ሴክተሮች ላይ በተለያዩ ዘርፎች ላይ በመቀጠር ሰርቭ በማድረግ በማገልገል ሲሆን ይህም ግብርናን ያጠቃልላል ኢንክሉድ ያደርጋል ትሬድን ንግድን ያጠቃልላል ማይኒንግ እንዲሁም የተለያዩ ቁፋሮ ልክ ዌስት አፍሪካ ላይ እንዳለው አብዛኞቹ የዌስት አፍሪካ እንደተመሰረቱበት የጎልድ ማይኒንግ የወርቅ ማውጣት ስራ ላይ እንዲሁም ደግሞ የአይረን ወርኪንግ የብረት ማቅለጥ ወይም ደግሞ የብረት ስራና የሳልት ሜኪንግ እና ክሎዝ ዌቪንግ
የጨው የማዘጋጀት ባይዘዌ ጨው በራሱ የሚዘጋጅ አይደለም። ነገር ግን አብዛኛውን ጊዜ ወደ አፋር ቦታዎች እንዲሁም ደግሞ ወደ ተለያዩ ቦታዎች ሄዳችሁ ወይም ደግሞ በካሜራ አይታችሁ የምታውቁ ከሆነ ቅርጽ እንዲወጣ ተደርጎ እንዲሁም ደግሞ እንዲተን ተደርጎ የሚወጣው በዚህ አይነት መንገድ እና በዚህ አይነት ቦታዎች ላይ ያገለግሉ ነበር። በክሎዝ ዌቪንግ ወይም ደግሞ በሽመና ስራ ላይም በልብስ ስራ ላይም ያገለግሉ ነበር። ከዛም በተጨማሪ በተለያዩ የክራፍት ኢንዱስትሪዎች የጥበብ ስራዎች ላይም የእጅ ስራ ውጤቶች ላይም ያገለግሉ ዩቲላይዝ የሆኑ ነበረ ማለት ነው። እነዚህ የተለያዩ በአፍሪካ ላይ የሚገኙ ባሪያዎች ማለት ነው። And additionally, slaves were integrated into the armies of pre-colonial African states, serving as soldiers, bodyguards, or commanders, and played roles in administration as musicians, heralders, translators, and cooks in the palace of African chief. ከዚህም በተጨማሪ ማለት ነው አሁን ከጠቀስናቸው በተጨማሪ ባሪያዎች የተለያዩ በንግድ በስሌቭ ትሬድ ላይ የሚገኙ የተለያዩ ባሪያዎች ከተለያዩ የፕሪ ኮሎኒያል አፍሪካን ስቴት ባይ ዘ ዌይ የአፍሪካን ስቴት በሶስት ነው የሚከፈለው ፕሪ ኮሎኒያል፣ ኮሎኒያል እና እንዲሁም ደግሞ ፖስት ኮሎኒያል ተብሎ። ፕሪ ኮሎኒያል ከቀኝ ግዛት በፊት የነበረው ጊዜ ላይ የነበሩ ሀገራት ላይ ለነበሩ ስቴቶች ለነበሩ መንግስታት አርሚስ ወይም ደግሞ ወታደር በመሆን ከወታደሩ ጋርም እንዲሁም ደግሞ ኢንተግሬት በማድረግ አንድ ላይ ትስስር በመፍጠር ያገለግሉ ነበር ስሌቮቹ። እነዚህም ባሪያዎች አንዳንድ ጊዜም ወታደር እያደረጓቸው አንዳንድ ጊዜ ደግሞ ከወታደሩ ጋር ኢንተግሬት በማድረግ በማጣመር ይጠቀሙባቸው ነበር። ከዛም በተጨማሪ ሶልጀር ይሆናሉ ወታደሮች፣ ቦዲጋርድ ጠባቂዎችና ኢቨን ኮማንደሮች አንዳንድ ጊዜም የጦር መሪዎች እስኪሆኑ ድረስ ፕሌድ ያደረጉ ነበር። በዚህም ፕሌድ ሮልስ ኢን አድሚኒስትሬሽን አስ ሚውዚሽያንስ ሄርደርስ በተለያዩ የአስተዳደር ቦታዎች ላይ ደግሞ ሙዚቀኛ በመሆን ሙዚሻን በመሆን እንዲሁም ደግሞ አብሳሪ ወይም ደግሞ ሄሬደርስ በመሆን ትራንስሌተር ተርጓሚና በተለያዩ በአፍሪካ የተለያዩ መሪዎች ላይ ያለው ቤተ መንግስት ላይም ደግሞ እንዲሁ የተለያዩ ምግብ አቅራቢ ወይም ደግሞ ምግብ አብሳይ ኩክስ በመሆን ያገለግሉ ነበር ከላይ ከጠቀስናቸው በተጨማሪ ማለት ነው። And the other is integration of slave into African society. የስሌቮች ወይም ደግሞ የባሪያዎች በአፍሪካን ሶሳይቲ እንዴት ኢንተግሬት ይሆናሉ እንዴት ይተሳሰራሉ የሚለው ነው። እንደምታውቁት እንደነገርኳችሁ ነው። ይህ ለእናንተ ቀለል ተደርጎ እንድትረዱት በሚል የተዘጋጀ ነው እንጂ በመጽሐፉ ላይ እንደዚህ አይነት ርዕስ የለም። ነገር ግን ርዕስ በሚኖርበት ሰዓት በቀላሉ እንድትረዱት ያደርጋል። በቀላሉ እንዲገባችሁም ስለሚያደርግ ነው። In many African societies, slaves were often integrated into the kind of their owners through adoption or marriage, becoming part of the family structure. በተለያዩ በአፍሪካ ሶሳይቲዎች ወይም ደግሞ በአፍሪካ ማህበረሰቦች ላይ ስሌቭ ወይም ደግሞ ባሪያ ወደ ተለያዩ ወደ ተገዛበት ማለት ነው ባለቤት ወደ ሆነበት ቤት ቤተሰብ ካይን ወይም ደግሞ ቤተሰቦች በተለያየ መንገድ ኢንተግሬት ያደርጋል ትስስር ይፈጥራል። ይህም ስሩ አዳፕሽን ወይም ሜሬጅ በተለያየ ጋብቻ በመፈጸም የፋሚሊ ስትራክቸሩ ወይም ደግሞ የቤተሰብ መዋቅሩ አንድ አባል አንድ ፓርት ይሆናል ማለት ነው። በተለያየ በጋብቻም እንዲሁም ደግሞ በአዳፕሽን ይህም disintegration was observed among various ethnic groups across Africa, including the Turanga, Bamba, Wolfa, Menda, Bokongo, Lunda, Karbe, Lambagala and Sena. የኢንተግሬሽን ወይም ደግሞ የትስስር ይህንን የተለያዩ ባሪያ ቢሆኑም ባይዘዌ አብዛኞቻችሁ ጥበብ ከጲላጦስን አንብባችሁ ከሆነ ስለ ዲዮጋን የምታውቁ ከሆነ ዲዮጋን በመጀመሪያ ለማኝ የነበረ ሲሆን በኋላ ግን ባሪያ ሆኖ በጣም ጥበበኛ ከመሆኑ የተነሳ ወደ ቤተሰቦቹ ከመጠቃለል ልጆቹ ራሱ ኢቨን ባሪያ ሆኖ እንኳን እስኪወዱ ድረስ አድርጎ ነበር እና ይህ በግሪክ ላይ የሆነ ቢሆንም ነገር ግን እንደዚህ ይጠቃለሉ ነበረ ማለት ነው። እና በተለያየ እነዚህ ባሪያዎችን ወደ ቤተሰብ የማጠቃለል ሁኔታ በተለያዩ የአፍሪካ ቦታዎች ላይ የአፍሪካ የተለያዩ የኤትኒክ ግሩፖች ወይም ደግሞ ብሔር ብሔረሰቦች ላይ የሚካተት ኦብዘርቭ የተደረገ የምንመለከተው ሲሆን ከነዚህም መካከል እነ ቱራንጋ፣ ባምባ፣ እነ ወልፍ እና እነ ሜንዴ፣ ባኮንጎ፣ እነ ሉንዳና ኬርቤና ላምባጋላና ሴና ይጠቃለሉበታል። ከነዚህ ይህንን ከሚተገብሩ የተለያዩ የአፍሪካ ኤትኒክ ግሩፖች መካከል ማለት ነው።
and the other is it is rights and privilege of a slave የተለያዩ ባሪያዎች ፕሪቪሌጃቸው ክብራቸው እንዲሁም ለባሪያ ክብር አለው ወይ ብላችሁ ልትገረሙ ትችላላችሁ። ነገር ግን ፕሪቪሌጅ ነበራቸው፣ የራሳቸው የሆነ ክብር ነበራቸው፣ እንዲሁም ደግሞ መብትም ነበራቸው ማለት ነው። አንድ ሲቲዘን ወይም ዜጋ አለው የሚባለው መብት ለነሱም እንዲሁም ፕሪቪሌጅ እና እንዲሁም ራይት ነበራቸው። the first is it is slaves in African traditional societies enjoyed certain right and privilege such as the right to marry among themselves or free people የመጀመሪያው ራይታቸው ወይም ደግሞ መብታቸው የነበረው በተለያዩ በአፍሪካ የባህላዊ ማህበረሰቦች ላይ የነበሩ ባሪያዎች ስሌቮች ማለት ነው የራሳቸው የሆነ ሰርቴን ራይቶች ፕሪቪሌጆች ወይም ክብር የነበራቸው ሲሆን ይህም እርስ በራሳቸው ማለት ነው ባሪያዎች ከባሪያዎች ጋር ዘምሰልቭስ መጋባት ወይም ደግሞ ሜሪ ማድረግ የሚችሉ ሲሆን እንዲሁም ከነፃ ከሚባሉ ህዝቦች ጋርም መጋባት ወይም ደግሞ ሜሪ ማድረግ ይችሉ ነበር። The other is those who worked as farmers were often granted plot of lands by their owners, allowing them to earn independent income and they could inherit property from their masters. እነዚህ በተለያዩ ደግሞ የተለያዩ ባሪያዎች በፋርመሮች ወይም ገበሬ በመሆን የሚያገለግሉ በአግሪካልቸር ላይ የሚያገለግሉ በኦነራቸው በባለቤታቸው ማለት ነው በገዛቸው ወይም ደግሞ ኦነራቸው የተለያዩ የእርሻ መሬቶች ይሰጣቸው ነበር፣ ግራንት ያደርጓቸው ነበር። ይህም የራሳቸውን የሆነ ነፃ የሆነ ኢንካም ወይም ደግሞ የገቢ ምንጭ እንዲያገኙ የሚያስችላቸው ሲሆን ይህም ፕሮፐርቲ ፍሮም ዴር ማስተር ከማስተራቸው ወይም ከገዣቸው የራሳቸውን የሆነ ሀብት እንዲያከማቹም ኢነሬት እንዲያደርጉም ያስችሏቸው ነበር ማለት ነው። ሌላኛው በጣም ወሳኝ የሚባለው ሌጋል ፕሮቴክሽን ወይም ደግሞ የህግ ከለላ ሲሆን was afforded to slave ለስሌቮቹ የተሰጠ ነበር። ይህም with only the king, chief or sultan having the power of life and death over them similar to other citizens of the state የህግ ከለላው የሚሰጣቸው መብታቸው ማለት ነው። ይህ የሌጋል ፕሮቴክሽን በስሌቮቹ ላይ ወይም ደግሞ በባሪያዎቹ ላይ ኪንጉ ወይም ንጉሱ ወይም ደግሞ በዛ ቦታ ያለው አስተዳደር ወይም ሱልጣኑ ብቻ ነው በህይወታቸው እንዲሁም ደግሞ በሞታቸው ላይ ሙሉ የሆነ ፓወር ወይም ደግሞ ኃይል አለው። ከዛ በተለየ ሁኔታ ከኦነራቸው ወይም ደግሞ አስተዳዳሪያቸው በእነሱ ህይወት ላይ ወይም ደግሞ ሞት ላይ የራሱን የሆነ አስተዋጽኦ ማድረግ አይችልም ነበር ማለት ነው። ይህም ሌጋል ፕሮቴክሽን የሚባል ራይት ወይም ደግሞ መብት ነበራቸው። And many African societies, including the Sena, Kerbe, Mene, and Bakongo, allowed for manumission or redemption of slave, granting them freedom. አብዛኞቹ የአፍሪካን ሶሳይቲዎች ከላይም ጠቅሰናቸዋል እንደነ ሴኔ እንደነ ኬርቤ ሜንዴ እና ባኮንጎ ያሉት ማለት ነው ማኑሚሽን ወይም ደግሞ የስሌቮችን ነፃ መውጣት ሪዲምሽን ኦፍ ስሌቭ ሌላ ስራን የመስራት መብትን የሚሰጡ ሲሆን ይህም ጋረንቲንግ ደም ፍሪደም ነፃነትን ይሰጣቸው ነበረ ለስሌቮቹ ማለት ነገር ግን ተገቢውን የሆነ ወርክ ተገቢውን የሆነ ስራ ካከናወኑላቸው በኋላ ነው። ኤንድ ሶሻል ኤንድ ፖለቲካል ሞቢሊቲ ሌላው በስሌቭ እንዲሁም ስሌቭ ትሬድ ኢን አፍሪካ ላይ የምናገኘው ሶሻል ኤንድ ፖለቲካል ሞቢሊቲ በማህበረሰብና እንዲሁም በፖለቲካ ላይ ያላቸው እንቅስቃሴ ያላቸውን ተጽዕኖ ነው። Slaves in West African society had opportunity for social and political mobility with instance of slaves rising to become heads of their own household, village heads or even chiefs. ስሌቭ በዌስት አፍሪካ ላይ ወይም ደግሞ ምዕራብ አፍሪካ ላይ በሚገኙ በተለያዩ ማህበረሰቦች ላይ ያሉ ባሪያዎች ማለት ነው በሶሻል ወይም በማህበረሰብና እንዲሁም በፖለቲካዊ ሞቢሊቲ ላይ በፖለቲካ ቦታዎች ላይ የራሳቸው የሆነ አጋጣሚ ወይም እድሎችን የሚያገኙ ሲሆን ይህም ለምሳሌ እንኳን ብንመለከት ዊዝ ኢንስታንስ ብንመለከት የተለያዩ ባሪያዎች በዛ ቤተሰብ ላይ በሃውስሆልዱ ላይ ወይም ደግሞ በቪሌጅ በመንደሩ ላይ አስተዳደር ወይም ሄድ ወይም ደግሞ መሪ ኢቨን ቺፍ እስከመሆን ድረስ ይደርሱ ነበር። ይህም ምን አይነት ጋራንቲንግ ፍሪደም ወይም ደግሞ ትልቅ የሆነ ተጽዕኖ እንዳላቸው ባሪያ ሆኖ ተገዝቶ መሪ መሆን ማለት በመጽሐፍ ቅዱስ በዮሴፍ ላይ ብቻ ነው የምናውቀው ማለት ነው። እሱ ብቻ ነው ኦልሞስት ባሪያ ሆኖ ሄዶ ንጉስ የሆነ ማለት ነው። እና እንደዚህ አይነት ፍሪደም በጣም ለማሰብ ራሱ የሚከብድ እንደነበር አፍሪካም ድሮ ምን ያህል የሰለጠኑ እንደነበር ሰውም እንደሚያከብሩ መመልከት ይቻላል።
ኤንድ ዘ አዘር ኢዝ ኢት ኢዝ ትሪትመንት ኦፍ ስሌቭ ኢን ፕሪኮሎኒያል አፍሪካን ሶሳይቲ በፕሪኮሎኒያል ወይም ደግሞ በቀድሞ ከቀኝ ግዛት በፊት በነበረው በአፍሪካ ማህበረሰቦች ላይ የነበረው ትሪትመንት ኦፍ ስሌቭ ወይም ደግሞ ባሪያዎችን ትሪት የማድረግ የመረዳት እንዲሁም ደግሞ የተለያዩ ነገሮችን የማቅረብ ሁኔታ ነው። The treatment of slave varied depending on the owner, family and household, but overall record suggests a generally human treatment of slave. የትሪትመንት ኦፍ ስሌቭ ወይም ደግሞ ባሪያዎችን ትሪት የሚያደርጉበት የሚረዱበት የሚመለከቱበት ሁኔታ በኦነራቸው በባለቤታቸው ወይም በቤተሰቡ እንዲሁም በሃውስሆልዱ ላይ ዲፔንድ የሚሆን ጥገኛ የሚሆን ሲሆን መልካም ቤተሰብ ካገኘ መልካም ሊሆን ይችላል። ነገር ግን በኦቨርኦል ወይም ደግሞ በአጠቃላይ በምንመለከት ሰዓት ግን በጣም ሂውማን ትሪትመንት ወይም ደግሞ ሰዋዊ የሆነ እርዳታ ነበራቸው ለባሪያዎቹ የሚያቀርቡት ማለት ነው። የአፍሪካ የተለያዩ ሶሳይቲ ላይ ያሉ ይህም ኦብዘርቨር ኖተድ ዳት ስሌቨሪ ኢን አፍሪካን ዲፍረድ ሲግኒፊካንትሊ ፍሮም ደ ሃርሸር ፎርምስ ሲን ኢን ዩሮፕ ኖርዝ አሜሪካ ኤንድ ደ ዌስት ኢንደስ። ይህም በስሌቨሪ አፍሪካ ላይ የነበረው በአፍሪካ ላይ የነበረው የባርነት ሁኔታ በኖርዝ እንዲሁም ደግሞ በኖርዝ አሜሪካ እንዲሁም በዌስት ኢንደስ ሰሜን አሜሪካ ላይ እና እንዲሁም ደግሞ በኢሮፕ ላይ እንዲሁም በምስራቅ የኢንዲያ ክፍል ላይ ከታየው በጣም መልካም የነበረ ሃርሸር በእነዚህ ቦታዎች ላይ በኢሮፕ ላይ በኖርዝ አሜሪካ እና በዌስት ኢንደስ ላይ የነበረው በጣም ሃርሸር የነበረ በጣም አስከፊና አሰቃቂ የነበረ የባሪያ ሁኔታ ስለነበር ከዛ በሚወዳደርበት ሰዓት በጣም መልካም የነበረ ዲፈረንት የሆነ የተለየ ነበረ በአፍሪካ ላይ የነበረው ትሪትመንት ኦፍ ስሌቭ ማለት ነው። In many West African society, including Hausa Fulani, Mandi, Igbo, Yoruba and Kaurni, a slave could become heads of his own house, village head or chief. በአብዛኞቹ በዌስት አፍሪካን ሶሳይቲ በምዕራብ አፍሪካ ሶሳይቲ ላይ በኢቨን ሃውስ ኦፍ ፉላኒ የሚባሉትን እንዲሁም ደግሞ ማንዳ ኢቡና ዊዮርቢ እና ካኖሪ የሚባሉትን የሚያጠቃልል እነዚህ ማህበረሰቦች ላይ ስሌቮች የራሳ እዛ በተገዙበት ቤት ማለት ነው አንዳንድ ጊዜ አስተዳዳሪ ሄድ እንዲሁም ደግሞ በቪሌጅም ላይ ቺፍም እስከ መሆን ይደርሱ ነበር። ይህም ምን አይነት ዲፍረንት እንዳለው የምንመለከትበት ነው ማለት ነው። ይህም ዲስፓይት ሶሻል ኢንተግሬሽን ኦር ኤሊቬት ሶሻል ኤንድ ፖለቲካል ፖዚሽን ዘ ስታቱስ ኦፍ ቢንግ ስሌቭ ወዝ ኔቨር ኮምፕሊትሊ ፎርገተን። በዚህም ባላቸው ሶሻል ኢንተግሬሽን ወይም ደግሞ የማህበረሰብ ትስስር እና እንዲሁም በማህበረሰብና በፖለቲካው ላይ ያላቸው ቦታ በምንመለከት ሰዓት ባሪያ የመሆን ክብር በጣም መቼም የማይረሳ ኔቨር ኮምፕሊትሊ ፎርገትን የማይደረግ ነው። ምክንያቱም አብዛኞቹ ባሪያዎቹ ነው የሚሄዱት ከወረደ ቦታ ላይ ወይም ደግሞ ከሚያሰቃይ ሀርሽ ከሆነ ቦታ ላይ ነው የሚሄዱት እና በዛ ቦታ ሄደው እዛ አስተዳደር ወይም ደግሞ ትልቅ ደረጃ መድረስ ማለት የባርነትን ሁኔታ ትልቅ ደረጃ የሚያደርሰው እና ደግሞ መቼም ሊረሳ የማይገባ ነው ማለት ነው። ምክንያቱም ትልቅ የሆነ ክብር ስለሚሰጧቸው ነው። ኤንድ ዳዘር ቶፒክ ኢዝ ሌላኛው ርዕሳችን የሚሆነው የመጽሐፉ ርዕስ ነው the Indian Ocean and Mediterranean slave trade። የኢንዲያን ኦሽን ወይም ደግሞ የህንድ ውቅያኖስና እንዲሁም የሜዲትራኒያን የባሪያ ንግድ ነው። በዚህም ላይ እንደተለመደው የራሱ የሆነ ንዑስ ርዕሶችን በዚህ በፓወርፖይንት ላይ የተዘጋጀ ሲሆን በመጀመሪያ የምንመለከተው በዚሁ ላይ ትራንስሳሃራን ስሌቭ ትሬድ ነው። ትራንስሳሃራን ስሌቭ ትሬድ ወይም የሳሃራን በረሃ አቋርጦ የሚሄደው የባሪያ ንግድ ነው። existed from at least the 8th century AD to the late 16th century conducted by North African Arab and Berbers። ኤግዚስተድ ያደረገው የቆየው ከ8ኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን መግቢያ ድረስ ወይም ደግሞ ማብቂያ ድረስ ሌት ወይም ደግሞ ማብቂያ ድረስ ሲሆን ይህም በኖርዝ አፍሪካን አረብና በሰሜን አፍሪካ አረቦችና እንዲሁም በበርበሮች ኮንዳክት ይደረግ ይተገበር እንዲሁም ደግሞ ይፈጸም የነበረ ስሌቭ ትሬድ የባሪያ ንግድ ነው። Trade route extend from Moroccan cities to the Niger Delta and from Ifriqiya or Tunisia to the Lake Chad area። የተለያዩ ትሬድ ሩቶች ወይም ደግሞ የንግድ መስመሮች ከሞሮኮ ሲቲ ከሞሮኮ ከተማ እስከ ኒጀር ዴልታ የሚባለው ወይም ደግሞ የኒጀር ዴልታ የወንዙ ማለት ነው መጨረሻ ላይ ያለው ፓርት ናይል ዴልታ የሚባል አለ፣ የኒጀር ዴልታ የሚባል አለ። እስከዛ ቦታ ድረስ የሚዘረጋ የንግድ መስመሩ የሚዘረጋ ሲሆን ይህም ፍሮም ኢፍራቂያ ትባል ነበር ድሮ ቱኒዚያ። ከቱኒዚያ እስከ ሌክ ቻድም የሚሄድ ከዛ ቦታም የሚጀምር የሚነሳ ነው እስከ የቻድ ሐይቅ ድረስ ማለት ነው።
ይህ ሳልት ፍሮም ኖርዝ አፍሪካን ኤንድ ደ ሳሃራን ዌዝ ትሬድድ ፎር ጎልድ ኤንድ ስሌቭ ፍሮም ዌስተርን አፍሪካ። ከኖርዝ አፍሪካ ወይም ደግሞ ከሰሜን አፍሪካ ሳልት ጨው የሚገኝ ሲሆን ከሰሃራ ደግሞ የተለያዩ ጎልዶችና እንዲሁም ባሪያዎችን በማግኘት ከዌስተርን አፍሪካ ወይም ደግሞ በሰሃራ በኩል ምዕራብ አፍሪካ በማግኘት በቀላሉ ይገበያዩ ነበር ማለት ነው። በዚህ በትራንስሳራን ስሌቭ ትሬድ የትራንስሳራን ስሌቭ ትሬድ ከሜዲትራኒያን ስሌቭ ትሬድ ጋር የሚገናኝ ስለሆነ ነው በዚህ ርዕስ ውስጥ ሊካተት የቻለው ማለት ነው። እናም ኤግዚስተር ያደረገበት ጊዜ ከ8 እስከ 16ኛው ክፍለ ዘመን ነበር። declined after the 6th century but continued in a reduced form በ16ኛው ክፍለ ዘመን እየቀነሰ የመጣ ቢሆንም ነገር ግን እየወረደ ቢመጣም ነገር ግን ኮንቲኒው አድርጎ ቀጥሎ የነበረ የባሪያ ንግድ ነበር። ይህ የትራንስሳራን ስሌቭ ትሬድ ማለት ነው። ኤንድ the Red Sea slave trade ይህ ደግሞ ከኢንዲያን ኦሽን ስሌቭ ትሬድ ጋር የሚገናኝ ሲሆን ይህም የቀይ ባህር የባሪያ ንግድ ነው። ይሄኛው የኛን ኢስተርን አፍሪካ ወይም ደግሞ ኢትዮጵያን የሚያጠቃልል ሆርንን የሚያጠቃልል የባሪያ ንግድ ነበር። involved the transportation of a slave from inland regions such as Ethiopia and Nubia to the Middle East and India በዚህ ኢንቮልቭድ የሚሆነው የተለያዩ ባሪያዎች ከኢንላንድ ሪጅን ከተለያዩ የማዕከላዊ ቦታዎች እንደ ኢትዮጵያና እንዲሁም ኑቢያ ማለት ሱዳን እንደማለት ነች። ከኑቢያና ከኢትዮጵያ በመውሰድ ወደ ሚድል ኢስት ወይም ወደ ምስራቅ ወደ ሩቅ ምስራቅና እንዲሁም ወደ ኢንዲያ ይጓጓዝ ነበር፣ ትራንስፖርት ይደረጉ ነበር። ይህንን የሚያካትተው ሬድ ሲ ስሌቭ ትሬድ ይባል ነበር። ይህም ከኢንዲያን ኦሽን ስሌቭ ትሬድ ጋር በእጅጉ የሚገናኝ ነው ማለት ነው። become significant during the 9th century with some slave also sold to North Africa ይህም በ16ኛው ክፍለ ዘመን በጣም ዋና የሆነ ሲግኒፊካንት የሆነ ሲሆን ይህም ጥቂት የሚባሉ ስሌቮች ግን ወደ ኖርዝ አፍሪካ ወይም ወደ ሰሜን አፍሪካ ይጓጓዙ ወይም ደግሞ ወደዛ ይሸጡ ሶልድ ይደረጉ ነበር። ያው የሰው ልጅ እንደቃ ይሸጥ ነበር ማለት ከጥቂት 100 ዓመታት በፊት ነው ይህ የሚደረገው። ያን ያህልም ራሱ ሩቅ አልነበረም እና ሶልድ ይደረጉ ነበር። and the other is the Indian Ocean slave trade የህንድ ውቅያኖስ ስሌቭ ትሬድ ወይም የባሪያ ንግድ ነው የሚሆነው ማለት ነው። ይህም ቀጥታ እነዚህን ሁለቱን ከሁለቱ ጋር የሚገናኝና የሚያያዝ ነው የሚሆነው። among the oldest trades in Africa involved shipping slave from the East African coasts to the Middle East, India or plantation island in the Indian Ocean በጣም የጥንት ከሚባሉት የንግድ ቦታዎች ወይም ደግሞ ኦልደስት ከሚባሉት ትሬድስ በአፍሪካ ላይ የሚገኝ ሲሆን ይህም ከተለያዩ የምስራቅ አፍሪካ ኮስቶች ጠረፎች ላይ ወደ ሚድል ኢስት ወደ ሩቅ ምስራቅና እንዲሁም ወደ ኢንዲያና እንዲሁም ወደ ተለያዩ በህንድ ውቅያኖስ ላይ ባሉ ትልልቅ የእርሻ መሬቶች ላይ ባሉ ደሴቶች የሚጓጓዙትን ሺፒንግ ኦፍ ስሌቭ ወይም ደግሞ የባሪያ መጓጓዝን ኢንቮልቭ የሚያካትት ነበር። ይህ የኢንዲያን ኦሽን ስሌቭ ትሬድ ማለት ነው። Initially small scale but greatly increased in the late 18th and early 9th century በመጀመሪያ ስሞል ስኬል ወይም ደግሞ ትንሽ ሽፋን የነበረው ሲሆን ነገር ግን በኋላ ላይ ግን በ18ኛውና እንዲሁም በ19ኛው ክፍለ ዘመን መግቢያ ላይ ግን በጣም ትልቅ የሆነ ጭማሪ ግሬት የሆነ ኢንክሪዝ አሳይቶ ነበር። ይህ የኢንዲያን ኦሽን ስሌቭ ትሬድ ማለት ነው። The reason for this increase in the demand for East African slave was opening of sugar and coffee plantation in the island colonies of Mauritius and Reunion the 1770s by the French. ይህ ኢንክሪዝ ሊያደርግበት በ18ኛው ክፍለ ዘመን እና በ19ኛው ክፍለ ዘመን መግቢያ ላይ ሊጨምር የቻለበት ዋና ምክንያት በኢስት አፍሪካ ስሌቭ ትሬድ ወይም ደግሞ የምስራቅ አፍሪካ የባሪያ ንግድ ሊጨምር የቻለበት ምክንያት በ1770 ፍሬንች ወይም ደግሞ የፍራንስ በተለያዩ በሞሪሸስ እና እንዲሁም በሪዩኒየን ቦታዎች ላይ የተለያዩ የስኳርና የቡና ፕላንቴሽኖች ትልልቅ እርሻዎችን በእነዚህ ደሴቶች ላይ በመመስረቷ ኦፕን በማድረጓ በመክፈቷ ምክንያት ነው። ለዚህ የተለያየ ስሌቭ ሌበር ወይም ደግሞ የባሪያ ጉልበት ያስፈልጋል። ስለዚህ ዲማንዱ ወይም ደግሞ ፍላጎቱ ኢንክሪዝ ሊያደርግ ችሎ ነበር። The Zambezi Valley and the Mozambican interior were the main source of slave የዛምቤዚ ቫሊ ወይም ደግሞ የዛምቤዚ ሸለቆና እንዲሁም የሞዛምቢክ ኢንተረር ውስጣዊ ክፍሎች ሜን ሶርስ ነበሩ። ለነዚህ ለባርነት ዋና የሆኑ ምንጮች ነበሩ ማለት ነው። ለባሪዎቹ የሚያመጡባቸው ዋና የሆነ ቦታ ነበሩ።
Arab trades dominated coastal trade with the sultans of Zanzibar extending influence along the East African coast. የተለያዩ የአረብ ነጋዴዎች የአረብ ትሬደሮችም ኮስታል ትሬዱን ወይም ደግሞ የጠረፍ ንግዱን ዶሚኔት ያደረጉት የተቆጣጠሩት ሲሆን የሱልጣን ኦፍ ዛንዚባርም የዛንዚባር ሱልጣንም እስከ ኢስት አፍሪካን ኮስት የራሱን የሆነ ተጽዕኖ ኢንፍሉዌንስም አሳድጎ ኤክስቴንድ አድርጎ እስከ ምስራቅ አፍሪካ ጠረፍ ድረስ የራሱን የሆነ ኢንፍሉዌንስ አሳድጎ አስፍቶ ኤክስቴንድ አድርጎ ነበረ የሱልጣን ኦፍ ዛንዚባር ማለት ነው። East African Omani Arabs demanded a slave labor for their plantation in Zanzibar and surrounding islands. የምስራቅ አፍሪካ ኦማኒ አረብ የሚባሉት የኦማኒ የአረብ አገዛዞችም ለተለያዩ ለስሌቭ ሌበር ለባሪያ ንግድ ወይም ደግሞ ለባሪያ ጉልበት ዲማንድ የነበራቸው ትልቅ ፍላጎት የነበራቸው ሲሆን ይህም በተለያዩ በዛንዚባር ቦታዎች ላይና እንዲሁም በዛ አካባቢ ባሉ በተለያዩ ደሴቶች ላይ ትልልቅ የሆኑ የእርሻ መሬቶች ፕላንቴሽን የሚባለው በጣም ሰፊ ሲሆን ነው። የእርሻ መሬቱ ሰፊ ሲሆንና በጣም በትልቁ ታርሶ ለገበያ ሲቀርብ ፕላንቴሽን ይባላል እና በዛ ቦታዎች ላይ ትልልቅ ፕላንቴሽን ስለነበራቸው ነበር የኢስተርን አፍሪካ ኦማኒ አረብ ስም ለስሌቭ ሌበር ዲማንድ የነበራቸው ፍላጎት የነበራቸው። And the other topic is it is the transatlantic slave trade. የሌላኛው ርዕሳችን የሚሆነው የትራንስ አትላንቲክ ወይም ደግሞ አትላንቲክን አቋርጦ የሚሄደው ሶስቱን አህጉራት አፍሪካን፣ ኢሮፕን እንዲሁም ደግሞ አሜሪካን የሚያገናኘው የትራንስ አትላንቲክ የባሪያ ንግድ ነው የሚሆነው ማለት ነው። The transatlantic slave trade spanning from the 6th to the mid-9th century was initiated by the discovery of American by Christopher Columbus in 1492. European nation, primarily Spain, established extensive plantation and mining fields in the New World, leading to a high demand for labor. የትራንስ አትላንቲክ ስሌቭ ትሬድ ስፓን ያደረገው የነበረው ወይም ደግሞ ትልቅ ደረጃ ላይ የደረሰው ከ16ኛው ክፍለ ዘመን እስከ 19ኛው ክፍለ ዘመን አጋማሽ ሲሆን ይህም ኢኒሼት ሊደረግ ሊነሳሳ ሊያድግ የቻለበት ዋነኛ ምክንያት ክርስቶፈር ኮሎምበስ በ1492 አሜሪካን ዲስከቨር ካደረገ አሜሪካን ካገኘበት ጊዜ ጀምሮ ነው። ኢሮፒያን ኔሽኖችም የኢሮፕ የተለያዩ ሀገራትም ማለት ነው ኔሽኖችም ፕራይመርሊ በዋናነት ስፔን የራሳቸውን ሆነ ትልልቅ ፕላንቴሽኖች ትልልቅ የሆኑ የእርሻ መሬቶች ላይ በኒው ወርልድ ላይ ወይም አሜሪካ ኒው ወርልድ የሚባለው አዲሱ ዓለም የሚባለው አሜሪካ ሁለቱንም አሜሪካ ማለት ነው ኖርዝንም ሳውዝ አሜሪካንም የሚያጠቃልል ሲሆን በዚህም ትልልቅ የሆኑ የእርሻ መሬቶችንና እንዲሁም ማይኒንግ ፊልዶች የተለያዩ የቁፋሮ ቦታዎችን አዘጋጅተው በዋናነት ደግሞ ስፔን አድርገው ነበር። ይህም ሃይ ዲማንድ ፎር ሌበር ለዚህ ላዘጋጁት ፕላንቴሽን ለትልቅ የእርሻ መሬታቸው ሆነ እንዲሁም ደግሞ ለማይኒንግ ፊልዳቸው ትልቅ የሆነ ጉልበት ሊያስፈልጋቸው ችሎ ነበር። ይህም ኢምፓክት ኦፍ ናቲቭ አሜሪካን በዚህ ላይ በዛ ቦታ ላይ ኖሮ የነበሩት ናቲቭ አሜሪካኖች ዋና የሆኑ አሜሪካኖች የነበሩ ሲሆን እነዚህ አሜሪካኖች ናቲቭ የነበሩ በዛ ቦታ ላይ ሬድ ኢንዲያንስ ነው የሚሏቸው በእነሱ ላይ ትልቅ ተጽዕኖ አሳድሮ ነበር እና በዚህ ስርም እሱን የምንመለከት ይሆናል ማለት ነው። Native Americans population often referred to as Amerindians or Red Indians by Europeans were decimated by European disease and brutal massacres. ናቲቭ አሜሪካንስ ወይም በአሜሪካ ላይ በመጀመሪያ የሚኖሩ ፖፑሌሽኖች ህዝቦች አንዳንድ ጊዜ በኢሮፒያን ሬድ ኢንዲያንስ ወይም ቀይ ህንዶች ወይም አሜሪዲያንስ ሲባሉ ነበረ። እነዚህ በኢሮፒያን ዲዚዝ ወይም ደግሞ በአውሮፓ በሽታና እንዲሁም በጣም አስከፊ በሆነው ብሩታል በሆነው ማሳከር የጅምላ ጭፍጨፋ ዲሴሚኔት የተደረጉ ቁጥራቸው እንዲቀንስ የተደረገ እንዲጠፉ የተደረጉ ነበሩ። ነገር ግን ኮምፕሊትሊ አልነበረም። ይህም ሰርቫይቨር ዌር ኮንከርድ ኢንቱ ወርኪንግ ኦን ኢሮፒያን ፕላንቴሽን ኤንድ ማይኒንግ ፊልድስ ኢን ሃርሽ ኮንዲሽን የተለያዩ ከዚህ የቀሩት ሰርቫይቨሮች የቆዩትም ሰርቫይቨሮችም በተለያዩ በኢሮፒያን ፕላንቴሽን ወይም በአውሮፓ የተለያዩ ትልልቅ የእርሻ ቦታዎች ላይ የሚሰሩ ሲሆን እንዲሁም ማይኒንግ ፊልድ ላይ በጣም ከባድ በሆነ ሃርሽ በሆነ ማለት ነው አስከፊ በሆነ ሁኔታ ምግብ አንዳንድ ጊዜ ምግብ የማይሰጣቸው ጊዜ አለ። በሽታ አለ። አየሩ በጣም ከባድ ነው። እንደምታውቁትም ደግሞ በሽታ በጣም ብዙ ነው በዛ አዲስ የሆነ ቦታ ስለሆነ እና በጣም ሃርሽ በሆነ ኮንዲሽን በተለያዩ ቦታዎች ላይ ይሰሩ ነበር። ከዛ አሰቃቂ ከሆነ ግድያ የተረፉት ማለት ነው።
ይህም ሾርቴጅ ኦፍ ላበር እነዚህ ሁሉ እያለ ነገር ግን የተለያዩ የሌበር ወይም ደግሞ የሰው ኃይል እጥረት የነበረ ሲሆን ይህም ያስከተለው ተጽዕኖ ወደ አፍሪካ እንዲመጡ ነው ማለት ነው። ይህም ትራንስአትላንቲክ ስሌቭ ትሬድ ዋና መገኛ እንዲሆን አድርጎታል። ዲዩ ቱ ዘ ሃይ ሞርታሊቲ ሬት ኦፍ ናቲቭ አሜሪካንስ ኢንአዲኩዌሲ ኦፍ ኢሮፒያን ስሌቭ ኢሮፒያንስ ተርነር ቱ አፍሪካ አስ ኤ ሶርስ ኦፍ ሌበር። በናቲቭ አሜሪካን ወይም ደግሞ በአሜሪካ ላይ የሚኖሩት ዋና የነበሩ በፊት የነበሩት ህዝቦች ማለት ነው ሃይ ሞርታሊቲ በጣም በከፍተኛ ቁጥር በመሞታቸው ምክንያት እንዲሁም ደግሞ የኢሮፒያን ስሌቭ የአውሮፓ የተለያዩ ባሪያዎች በቂ ባለመሆናቸው ምክንያት አውሮፓኖች ወደ አፍሪካ ተርንድ እንዲያደርጉ የተለያዩ የሰው ኃይልን ለማግኘት ወደ አፍሪካ እንዲመጡ አድርጓቸው ነበር። ከዚህም በተጨማሪ አብዛኛውን እንደምታውቁት በታሪክም የአውሮፓ ባሪያዎች የአሜሪካን ክላይሜት መቆጣጠር አልቻሉም ነበር። ክላይሜቱ ለነሱ አይስማማቸውም ነበር ማለት ነው። African slaves were deemed more suitable for labor due to their immunity to tropical diseases. የአፍሪካን ባሪያዎች ወይም ደግሞ አፍሪካን ስሌቮች በጣም ምቹ የነበሩ ጠቃሚ የነበሩ ሲሆን ለሌበር ለሰው ኃይሉ ማለት ነው እዛ ለገነቡት ይህም ትሮፒካል ዲዚዞችን ወይም ደግሞ የተለያዩ የትሮፊክ በሽታዎችን ለመከላከል አቅማቸው ትልቅ ስለነበር ነው። ኢሚኒታቸው ትልቅ ስለነበር የአፍሪካ ባሪያዎች በጣም ሲቴብል ነበሩ። ኤንድ ፖርቹጊዝ ኢኒሼቲቭ ሌላኛው ፖርቹጊዝ ኢኒሼቲቭ ወይም ደግሞ የፖርቹጊዝ መምጣትና ወደዚህ መግባት ሲሆን the Portuguese were the first European to transport Africans slave across the Atlantic starting in 1532 ፖርቹጊዝም የመጀመሪያዋ የአውሮፓ ሀገር ነች። የአፍሪካን ባሪያዎች ማለት ነው አፍሪካን ስሌቮች በአትላንቲክ በማቋረጥ ወደ በ1532 ያጓጓዙች ወደ አሜሪካ ወይም አሜሪካ ስንል ባይዘዌ ኖርዝ አሜሪካ ብቻ ወይም ዩናይትድ ስቴትስ ኦፍ አሜሪካ እንዳይመስላችሁ ሁለቱን ሳውዝ አሜሪካን ኖርዝ አሜሪካንም የሚያጠቃልል ነው እና ወደ እነዚህ በ1532 ለመጀመሪያ ጊዜ ያጓጓዘች የአፍሪካን ባሪያዎች ፖርቹጊዝ ነበረች። The volume of slave trade increased significantly after the 1630s, involving other European nations like the Dutch, French, British, and Danes. የስሌቭ ትሬድ ወይም ደግሞ የባሪያ ንግዱ ማለት ነው በጣም በትልቅ ቁጥር ከ1630 በኋላ የጨመረ ሲሆን ይህም የኢሮፕ ኔሽኖች እንደነ ደች ያሉ እንደ ዴንማርክ እንዲሁም ደግሞ እንደ ፍሬንች እንዲሁም ብሪቲሽ እና እንደ ዳንስ የሚባሉት የተለያዩ የኢሮፕ ሀገራት በመካተታቸው ምክንያት ነው ይህም ቮሊዩሙ ትልቅ እንዲሆን የባሪያ ንግዱ እንዲሰፋ ያደረገው። ኤንድ the other is competition and expansion ሌላኛው መስፋፋትና እንዲሁም ደግሞ ኤክስፓንሽን ውድድር የሆነ ሲሆን ይህም competition among European powers intensified with the rapid expansion of sugar plantation in Brazil and the Caribbean በኢሮፒያን ፓወሮች ላይ በአውሮፓ ኃይላት ላይ የነበረው ውድድር ይህም የነበረው ኮምፒቲሽን በጣም ትልቅ የሆነ መስፋፋት እንዲሆን ያደረገ ሲሆን በብራዚል ላይ እንዲሁም በካሪቢያን ላይ ያለው በተለያዩ እንደነ ቺሊን የሚባሉት ቦታዎች ኡራጋይ የሚባሉት ቦታዎች ማለት ካሪቢያን ማለት በእነዚህ ቦታዎች ላይም ሱገር ፕላንቴሽን የስኳር የተለያዩ ሸንኮራ አገዳ ትልቅ የሆነ የእርሻ መሬትም ትልቅ ኤክስፓንድ እንዲያደርግ አድርጎ ነበር። በፍጥነትም እንዲስፋፋ አድርጎ ነበር። ምክንያቱም ውድድር አለ ኮምፒቲሽን ስላለ ማለት ነው። Britain emerged as the leading exporter of African slave during the 8th century. በ18ኛው ክፍለ ዘመንም ብሪታንያ ወይም ደግሞ ግሬት ብሪቴን መሪ የነበረች የአፍሪካን ስሌቮች ወይም የአፍሪካን ባሪያዎች መሪ የነበረች ዋና ኤክስፖርተር ወይም ደግሞ አቅራቢ የነበረች ሲሆን ለመጀመሪያ ጊዜም ደግሞ የስሌቭን ያቆመችውም ራሷ ብሪቴን ነበረች ማለት ነው። ሌላው ፌዝስ ኦፍ ትራንስአትላንቲክ ስሌቭ ትሬድ ወይም ደግሞ የትራንስአትላንቲክ ስሌቭ ትሬዶች ፌዞች የነበሩት የተለያዩ ክፍሎች የነበሩት ሲሆን የመጀመሪያው ፌዙ የፓይሬቲክ ፌዝ ወይም ደግሞ ከ15ኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን የነበረ የፓይሬቲክ ማለት የተለያዩ የባህር ላይ ወንበዴዎች እንደማለት ነው። የፓይሬቲክ ፌዝ ሲሆን ይህም የራሱ የሆነ ካራክተሪስቲክስ ነበረው። ካራክተሪስቲክሱም ኢኒሺያሊ ካራክተራይዝ ባይ አድቬንቸር ኤንድ ሲ ሮቨርስ ለመጀመሪያ ጊዜ በተለያዩ አድቬንቸሮች አደጋ በሚፈጥሩና እንዲሁም ደግሞ በተለያዩ የባህር ላይ ወንበዴዎች ነበር ኮንዳክት የሚደረገው የሚከናወነው ማለት ነው። ይህ የመጀመሪያው የትራንስአትላንቲክ ስሌቭ ትሬድ ባሪያዎቹን በተለያዩ በባህር ወንበዴዎች በመውሰድ ባሪያዎቹን ወደ አትላንቲክ ይሸጡ ነበር ማለት ነው።
ሁለተኛው ፌዝ ደግሞ የትራንስአትላንቲክ ስሌቭ ትሬድ ፌዝ። አብዛኞቹ እነዚህ አሁን ላይ የምንነጋገርባቸው ነገሮች ባይዘዌ ማትሪክ ላይ አብዛኛውን ጊዜ ይመጣሉ እና በደንብ መያዝ ወይም ደግሞ መመልከት ይኖርባቸዋል። ሞኖፖሊስቲክ ፌዝ ሲሆን ይህም ከ1580 እስከ 17ኛው ክፍለ ዘመን የነበረ ፌዝ ነው። የትራንስአትላንቲክ ፌዝ ሲሆን የሞኖፖሊስቲክ ፌዝ ይባላል። ይህ ፌዝ የራሱ የሆነ ካራክተሪስቲክስ የነበረው ሲሆን ይህም ኮንዳክትድ የሚሆነው በተለያዩ ሞኖፖሊስቲክ ስሌቭ ትሬዲንግ ካምፓኒስ የራሳቸው የሆነ አንድ የሆነ ቋሚ በሆኑ የንግድ ካምፓኒዎች ነበር። እያንዳንዱን ብሪፍሊ በደንብ ዲስክራይብ በተደረገ መልኩ ከታች ባለው ስላይድ ላይ እንመለከተዋለን። ሶስተኛው ፌዝ ላይ የሚገኘው ደግሞ የፍሪ ትሬድ ወይም ደግሞ የነፃ ገበያ ወይም ደግሞ የፍሪ ትሬድ ፌዝ ሲሆን ይህም ከሰከንድ ሃፍ ኦፍ 17 ሴንቸሪ ሁለተኛው አጋማሽ 17ኛው ክፍለ ዘመን ድረስ የነበረ ነው እና የኢመርጀንሲ ኦፍ ኢንዲቪጁዋል ፓርቲሲፔሽን ኢን ደ ስሌቭ ትሬድ የተለያዩ የኢንዲቪጁዋል ፓርቲሲፔሽን የተለያዩ ግለሰቦች በንግድ ላይ በስሌቭ ትሬዱ ላይ ፓርቲሲፔት ያደረጉበት የተሳተፉበት የባሪያ ንግድ ነበር ማለት ነው። እነዚህ ስሪ ፌዝ ኦፍ ትራንስአትላንቲክ ስሌቭ ትሬድ ናቸው ማለት ነው። ኤንድ እዚህ ጋር ደግሞ ብሪፍሊ በሆነ በተገለጸ መልኩ የተቀመጠ ሲሆን ይህም የመጀመሪያው ፓይሬቲክ ፌዝ ብለን የጠቀስነው አለ። ይህም ኢኒሺያሊ ድራይቭን ባይ ኢንዲቪጁዋል መርቻንት ሲኪንግ ጎልድ ራዘር ዛን ስሌቭስ አድቬንቸር ኤንድ ሲ ሮቨርስ። በመጀመሪያ የተጀመረው በተለያዩ የግለሰብ መርቻንቶች ነጋዴዎች ሲሆን እነዚህም ከጎልድ ይልቅ ማለት ነው ሲኪንግ ጎልድ ወርቅን ለማምጣት በመጡ ወይም ደግሞ ባሪያን ከማምጣት ይልቅ ወርቅን ለማምጣት የመጡ ነበሩ። ነገር ግን በዛው ወደ ባሪያ ንግድ ሊገቡ ችለዋል። እነዚህም አድቬንቸሮች እና የተለያዩ የባህር ላይ ወንበዴዎች ነበሩ ማለት ነው። ሊትል ኢሮፒያን ጎቨርንመንት ኢንቮልቭመንት ኦር ሰፖርት። በዚህ ላይ የኢሮፕ ጎቨርንመንት ወይም የአውሮፓ መንግስት ጥቂት የሆነ ተሳትፎና እንዲሁም እርዳታ ነበር የነበራቸው ማለት ነው። ኢሮፒያን ፓወርስ ፕራይመርሊ ፖርቹጋል ቢጋን ትራንስፖርቲንግ አፍሪካን ስሌቭ ዳይሬክትሊ አክሮስ ደ አትላንቲክ። የኢሮፒያን ፓወር ላይ በዚህ ሰዓት ላይ የአውሮፓ ኃይሎች በዋናነት ፖርቹጋል ማለት ነው የአፍሪካን ባሪያዎች በቀጥታ በአትላንቲክ ማስተላለፍ ትራንስፖርት ማድረግ ማጓጓዝ ግን ጀምራ ነበር ማለት ነው። ነገር ግን ገና ቢግን ያደረገ በደንብ ፋሲሊቲ ያላደረገ ጊዜ ነበር። ሁለተኛው ሞኖፖሊስቲክ ፌዝ ብለን የተነጋገርንበት ነው። ይህ ኮንዳክትድ የተደረገው ባይ ሞኖፖሊስቲክ ስሌቭ ትሬዲንግ ካምፓኒስ ካራክተር ባይ ኢሮፒያን ጎቨርንመንት በአውሮፓ መንግስት የሚደገፉ በተለያዩ ሞኖፖሊስቲክ ሲባል በኢኮኖሚክስ ላይ አብዛኞቻችሁ ተመራችሁታል። ሞኖፖሊስቲክ የሚባል አለ፣ ኦሊጎፖሊ የሚባል አለ። አንድ የሆነ ተቋም አሁን ለምሳሌ በእኛ የኤሌክትሪክሲቲ ወይም ደግሞ ፓወር ሰፕላይ ብንመለከት ሞኖፖሊስቲክ ነው። ሞኖፖሊስቲክ ማለት ከዛ ውጪ ለኢትዮጵያ የኤሌክትሪክሲቲ የሚያቀርብ ምንም አይነት ሌላ ትሬዲንግ ወይም ደግሞ ድርጅት ስለሌለ ማለት ነው። ይህም ሞኖፖሊስቲክ ስሌቭ እነዚህ ትሬዲንግ ካምፓኒዎቹ በኢሮፒያን ጎቨርንመንት ካራክተር ኮንዳክት የሚደረጉ ነበሩ። ኤንድ ሜጀር ሶርስ ኦፍ ስሌቭ ኢንክሉድ ደ ኪንግደም ኦፍ ኮንጎ ኤንድ ደ ስሌቭ ኮስት ኢን ፕሬዘንት ዴይ ናይጄሪያ። የዚህ ዋና የነበሩ የስሌቭ ወይም የባሪያዎቹ ምንጭ የነበሩት ኪንግደም ኦፍ ኮንጎ የኮንጎ ኪንግደም ሲሆን ይህም ስሌቭ ኮስት ወይም ደግሞ የስሌቭ ኮስት የምንላት ወይም አሁን ላይ ናይጄሪያ የምንላት ቦታ ዋና የነበረች ነች ማለት ነው ለስሌቮቹ። ፎርሜሽን ኦፍ ትሪያንጉላር ትሬድ ኔትወርክ ሊንኪንግ ዩሮፕ አፍሪካ ኤንድ አሜሪካንስ። የተለያዩ የትሪያንጉላር ትሬድ ኔትወርክ ወይም ደግሞ በሶስት ማዕዘን የሚሰራ የትሬድ ኔትወርክ የንግድ መስመርን ያመጣ ሲሆን ይህም ኢሮፕን አፍሪካን እንዲሁም አሜሪካን የሚያገናኝ ነበር። ኢኖርሚየስ ፕሮፊት ሜድ ፍሮም ትሬድ ዊዝ ስሌቭ ሶልድ አስ ሲግኒፊካንት ማርካፕ ኢን ደ ኒው ወርልድ። ይህም በጣም ትልቅ የነበረ ፕሮፊት ትርፍን ያመጣ ሲሆን በንግዱም ትልቅ የሆነ ትርፍን ያስገኘ ሲሆን ለኒው ወርልድም ትልቅ የሆነ ሲግኒፊካንት ማርካፕስ ትልቅ የሆነ ትርፍ እንዲገኝ አድርጎ ነበር ማለት ነው። በሚሸጡ ሰዓት እነዚህ ባሪያዎች በሚወሰዱ ሰዓት እንዲኖር አድርጎ ነበር። ይህ ሰከንድ ፌዝ ኦፍ ሞኖፖሊስቲክ ፌዝ ኦፍ ትራንስአትላንቲክ ስሌቭ ትሬድ ነው። ይህ ሶስተኛው ደግሞ ፍሪ ትሬድ ብለን የጠቀስነው የነፃ ገበያ ፌዙ ሲሆን ይህም ኢመርጀንሲ ኦፍ ኢንዲቪጁዋል ፓርቲሲፔሽን ኢን ደ ስሌቭ ትሬድ ዲው ቱ ብሪቲሽ ገቨርንመንት ሌጊስሌሽን። ብሪቲሽ ጎቨርንመንት በ1689 እንደዛ ለተለያዩ ግለሰቦች እንዲገቡ ወደ ንግዱ ወደ ስሌቭ ትሬዱ በህግ በመፍቀዱ ምክንያት የተለያዩ ግለሰቦች ወደ ባሪያ ንግዱ የተሳተፉበት ጊዜ ነበር። የፍሪ ትሬድ የሚባለው ማለት ነው። increased competition among companies and individual traders leading to expansion of the trade.
ኮምፒቲሽን ወይም ደግሞ ውድድር በመጨመሩ በካምፓኒዎቹ እንዲሁም ደግሞ በግለሰብ ነጋዴዎች ላይ ትልቅ ውድድር በመጨመሩ ምክንያት በጣም ንግዱ እንዲስፋፋ አድርጎ ነበር። This phase marked the consolidation and further growth of the transatlantic slave trade. የጊዜም further growth እንዲያሳይ የትራንስአትላንቲክ ስሌቭ ትሬድ ወይም ደግሞ የአትላንቲክን የሚያቋርጠው የባሪያ ንግድ ትልቅ ለውጥ እንዲያሳይ ያደረገበት ጊዜ ፌዝ ወይም ደግሞ ቦታ ነበር። And the last one is effect of the transatlantic slave trade. ሌላ መጨረሻ ላይ የምናገኘው የትራንስአትላንቲክ ስሌቭ ትሬድ የባሪያ ንግድ ኢፌክት ወይም ደግሞ ተጽዕኖ ነው። ፍሪ ትሬድ ፌዝ ኤንድ ኢንክሪዝ ፓርቲሲፔሽን የመጀመሪያው በነፃ ገበያ ፌዝ የነበረውና እንዲሁም በዛ ላይ የነበረ ትልቅ የሆነ ተሳትፎ ነው። the British law of 1689 marked a significant shift by allowing widespread participation in the slave trade, leading to a surge in the number of traders. በ1689 ብሪቲሽ ላው ወይም በብሪታንያ ህግ ላይ የተለያዩ ስሌቭ ትሬድ ላይ ፓርቲሲፔት እንዲያደርጉ ኢንዲቪጁዋሎች እንዲሳተፉ የተደረገበት ጊዜ በጣም ትልቅ የሆነ የንግድ ቦታዎች ወይም ደግሞ ነጋዴዎች እንዲስፋፉ አድርጎ ነበር፣ ሊድ አድርጎ ነበር፣ ወደዚህ መርቶ ነበር። ይህም ትራንስአትላንቲክ ስሌቭ ትሬድ በንግዱ ላይ የራሱን የሆነ ኢፌክት ነበረው ማለት ነው። And this period saw a proliferation of slave trading activity with numerous individuals and in companies behaving for profit, intensifying competition and driving up the volume of enslaved African transport. ይህ ፔሪድም በስሌቭ ትሬዲንግ አክቲቪቲ ላይ ወይም ደግሞ በባሪያ የንግድ እንቅስቃሴ ላይ ትልቅ የሆነ ፕሮፍሌሽን እድገት ያሳየ ሰው ያደረገ ሲሆን በጣም ትልልቅ የነበሩ ግለሰቦችም ትልቅ ፕሮፊት ትልቅ የሆነ ትርፍ ያገኙበት እና ደግሞ የተለያዩ ኢንሴልቭድ የሚሆኑ ባሪያ የሚሆኑትም አፍሪካኖች የጨመሩበት ትራንስፖርት የሚጓጓዙበትም ጊዜ የጨመረበት ታይም ነበር እና ይህ የራሱን የሆነ ኢምፓክት በንግዱ ላይ ያመጣውን መመልከት ይቻላል። ሌላኛው ኢምፓክት ቫዮለንስ ኤንድ ሃርድሺፕ ኤክስፒሪየንስድ ባይ አፍሪካን ስሌቭ የተለያዩ አመጾች እንዲሁም ደግሞ በጣም ትልቅ የነበረ በሃርድሺፕ ላይ በሚጓጓዙበት ሰዓት የአፍሪካ ባሪያዎች ትልቅ የሆነ ስቃይን ኤክስፒሪየንስ ያደረጉበት ሲሆን ይህም ኢንሴልቭመንት ኢንቮልቭድ ኖት ኦንሊ ፊዚካል ቫዮለንስ በት ኦልሶ ሳይኮሎጂካል ትራውማ አስ ፋሚሊስ ዌር ቶርን አፓርት ኤንድ ኢንዲቪጁዋል ዌር ትሪትድ አስ ፕሮፐርቲ። ኢንሴልቭመንት ላይ ወይም ደግሞ ባሪያ በሚደረጉ ሰዓት ፊዚካል ቫዮለንስ ወይም ደግሞ አካላዊ የሆነ ጥቃት ወይም ደግሞ ችግር ብቻ አይደለም የሚደርስባቸው፣ ነገር ግን ስነ ልቦና የሆነ ትራውማ ወይም ደግሞ ጭንቀት ራሱ አለባቸው። አንድ ከቤተሰቦቻቸው ተለይተዋል፣ ሁለት ደግሞ ግለሰቦቹ የሚታዩት አሴ ፕሮፐርቲ ወይም ደግሞ እንደ አንድ እቃ ወይም ደግሞ ፕሮፐርቲ ሀብት ተደርገው ነበር። አሴ ሂውማን ራሱ አይመለከቷቸውም ነበር አብዛኛውን ጊዜ ማለት ነው። And the Middle Passage was a horrific ordeal. African slave underwent a bitter hardship on the voyage across the Atlantic with enslaved Africans subjected to overcrowded and unsanitary condition on board the slave ship, leading to rampant disease and high mortality rate. ሚድል ፓሴጅ ሌላኛው ኢፌክት የነበረው ሚድል ፓሴጅ ሲሆን ይህም ሆረፊክ የሆነ ኦርድል በጣም አስከፊ የሆነ የመጓጓዝ ስርዓት ነበር። ይህም አፍሪካን ስሌቮች ማለት ነው በሚጓጓዙት በጣም ትልቅ የነበረ ስቃይ ባይተር የሆነ ሃርድሺፕ ሲሆን ይህም ትልቅ የሆነ ሞት እንዲከሰት በአንሳኒታሪ ኮንዲሽን ጥራት በሌለው ነገር ሁኔታ ምክንያትና እንዲሁም በኦቨር ክራውድድ በተለያዩ በተጨናነቁ ሁኔታዎችን በተለያዩ ዲዚዞች ለተለያዩ በሽታዎች እንዲጋለጡና ትልቅ የሆነ ሞት እንዲከሰት አስችሎ ነበር በሚድል ፓሴጅ ላይ ማለት ነው። ሌላኛው ኢፌክት የነበረው upon arrival in Americans slave faced grueling work on plantation enduring long hours in harsh condition and harsh treatment by overseers. በአሜሪካን በታየው የተለያዩ አሜሪካ በሚደርሱ ሰዓትም ትልቅ የነበረ በፕላንቴሽኖቹ ላይ ትልቅ የሆነ አድካሚ የሆነ ስራ የሚጫንባቸው ሲሆን ይህም በሃርሽ ኮንዲሽን በጣም ከባድ በሆነ ሁኔታና ሃርሽ በሆነ ትሪትመንት በጣም ከባድ በሆነ ትሪት በመደረግ ወይም ደግሞ ሃርሽ በሆነ አስከፊ በሆነ የእርዳታ ሁኔታ ነው ማለት ነው። እዛ በሚደርሱ ሰዓት ራሱ እረፍት ተሰጥቷቸው እረፉ እንኳን አይባሉ በጣም ወደ ስቃይ ይገቡ ነበር። ይህም ኢፌክቱ ነው ማለት ነው። And the basic necessity provided by owners were often inadequate, leading to malnutrition and poor health among enslaved population. ይህም በቤዚክ ነሲሲቲ የሚቀርብላቸው የተለያዩ ቋሚ የሆኑ አቅርቦቶችም በኦነሮቹ ማለት ነው ኢናዱኬት የነበረ በቂ ያልነበረ ሲሆን ይህም ኢንሴልፌድ ፖፑሌሽን ወይም ደግሞ ፖፑሌሽኖቹ በጣም እንዲጎዱ
ኢንስልቬድ ወይም ደግሞ ባሪያ የነበሩት ህዝቦች በጣም ትልቅ የሆነ የጤና መጎዳት ፑር የሆነ ደካማ የሆነ ጤንነት እንዲኖራቸውና ወደ ማልኒትሪሽን ወይም ደግሞ ጤናማ የሆነ ምግብ እንዳይኖራቸው አድርጎ ነበር ማለት ነው። ዲስ ኢዝ ኦል አባውት ቱዴይስ ሌሰን። የዛሬው ርዕሳችን ይህን የሚመስል ሲሆን ያው ትንሽ ይህን ሰሞን ሊቆራረጥ ይችላል። ነገር ግን እመኑኝ ለእናንተ በጣም የሚጠቅም ነገር እያዘጋጀን ስለሆነ አብረን በመሆን ከተለያዩ ተማሪዎችና እንዲሁም መምህራን ጋር አብረን በመሆን ነው እያዘጋጀን ያለ ነው እና በዚሁ ትንሽ ይቺን ሳምንት ነው። ከዛ ሳምንት በኋላ ኦፈር እናደርጋለን። በተሻለ አቅም አስተካክለን ለእናንተ ትልቅ ነገር ለማቅረብ ነው የምናደርገው ማለት ነው። እስከዛ ድረስ ግን ዊዝ ፓሰንስ በትዕግስት እንድትጠባበቁን በትህትና ጠይቃችኋለሁ ማለት ነው። ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ለጓደኞቻችሁም ይጠቅማል በማለት ሼር በማድረግ ቻናሉ እድገት እንዲያሳይ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። ሰላም ሁኑ፣ ቸር ቆዩልን። እናመሰግናለን።